አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ጓደኞቼ? ከኔ ጋር ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ መጥቻለሁ። እሱም ዶሮ ወጥ እንዴት እንደምንሰራ ነው። የሚያስፈልጉን ነገሮች ያው በመጀመሪያ ሽንኩርት ነው። ሽንኩርት በቀጫጭኑ ከትፌ ቀደም ብዬ ጥጃዋለሁ። ያው እየበሰለልኝ ነው እና እሳቱን ቅንስ አድርገን በትንሿ እያማሰን እስከሚበስል እንጠብቀዋለን። እዚህ ጋር ዶሮ አጥቤ በጨውና በላይም ዘፍዝፌዋለሁ። እዚህ እንቁላል ጥጃለሁ እና ሽንኩርታችን እስከሚበስልን እስከ መጨረሻው ድረስ ቀስ እያለ እንደዚህ እንትን እናማስለዋለን ማለት ነው። ድቅቅ ብሎ እስከምትን ጥፍት እስከሚልድን ድረስ በቃ ሽንኩርታችን የበሰለ ነው እና ዘይት ጨምራለሁ። አሁን በእርግጥ ሽንኩርት ቢያንስ 30 ደቂቃ እንደዛ አንድ ሰዓት ያስፈልገዋል። አሁን በምንቀርጸው ቪዲዮ ብቻ አይደለም ያው እንትን እያል ነው እያሳጠር ነው ነው እንጂ ብዙ ሰዓት ይወስዳል ሽንኩርት እና ይኸው ዘይት ጨምሬያለሁ። ከዘይቱ ጋር ትንሽ መብሰል ያስፈልገዋል። በርበሬ ምናምን እስከምንጨምር ትንሽ ደቂቃ መብሰል አለበት። እዚህ ጋር ሰልሳ ጨምሬያለሁ። እና በርበሬ ነው የምንጨምረው። በርበሬ ያው እንደ የበርበሬያችሁ እንደ ቀላጥ ነው። እኔ 3 ማንኪያ ነው የጨመርኩት። እዚህ ጋ ነጭ ሽንኩርት አለን። ነጭ ሽንኩርትና ዝንጅብል ማለት ነው ጨምረዋለሁ። እዚህ አንድ ቲማቲም እንትን ብያለሁ። Thank you.
እዚህ ጋር ማጅ ያለን 2 ካባ ማጅ ጨምራለሁ። ኮረሪማ 1 ማንኪያ የተፈጨ ኮረሪማ አለ። ያጠብኩትን ዶሮ ጨምረዋለሁ። ትንሽ የሞቀ ውሃ መጨረሻ ያው ይሄን ይመስላል። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ስለተከታተላችሁ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።